ተመልካቾቼ እንደምን ዋላችሁ? የዛሬው ጥያቄ የበርበሬ አዘገጃጀትን የተመለከተ ነው። ቀደም ሲል በሶስት ክፍል ከፍዬ ለአሰራር እንዲመች ስለ በርበሬ አፈጫጭ አስተምሬያለሁ። ቻናሌ ላይ አለ። ያንን በተመለከተ አንድ ጥያቄ ማማዬ በትንሽ በርበሬ ነው ያሳየሽን ቅመሙንም መጥነሽ እና እኛ ታዲያ በርከት ያለ በርበሬ ስናስፈጭ እንዴት አድርገን ነው የምንመጥነው? አንቺ ያሳየሽን በትንሽ የሚል ነው። እኔ ያንን ተነጻጽሮ በዛ በመነሳት ቅመሞችን እንድጨምሩ ብዬ ነው ያሳየሁት። በትንሽ በርበሬ ነው፣ ምክንያቱም ብዙ ማዘጋጀት ስለማልችል ማለት ነው። እና ይሄ ነገር እንግዲህ የሌሎችም ጥያቄ ነው የሚሆነው። የበርበሬ ዝግጅት ደግሞ በጣም ጠቃሚና የምንፈልገው ነው። እኔ ይሄ በጣም ጠቃሚ ስለሆነ እያንዳንዱ በሚገባችሁ ላዘጋጅ ብዬ አቅርቤያለሁ። አነባዋለሁ እና ቀስ ብዬ አነባለሁ በደንብ እንዲገባችሁ ነጥቡንም እንድትይዙት። ስለዚህ ወደ ንባቡ ሄዳለሁ ማለት ነው። እሺ፣ አሁን በርበሬን ለማስፈጨት ሁለት አይነት ቅመም ነው የሚያስፈልገው። በሁለት ጎራ ይከፈላል፣ በእርጥብና በደረቅ። እርጥብ ቅመሞች እነማን ናቸው? ደረቅ ቅመሞች እነማን ናቸው? ምን ያህልስ መጠናቸው ይሆናል? በርበሬውስ ምን ያህል ይሆናል? በዛ መልክ ነው ያዘጋጀሁላችሁ። እኔ ያዘጋጀሁት በርበሬ አንድ ፈረሱላ ነው። አንድ ፈረሱላ ማለት 17 ኪሎ በርበሬ ማለት ነው። ለ17 ኪሎ በርበሬ ምን ያህል እርጥብ ቅመም ያስፈልገኛል፣ ምን ያህል ደረቅ ቅመም ያስፈልገኛል ብዬ እኔ እንደማዘጋጀው መጥኜ አዘጋጅቻላችኋለሁ። እዚህ ላይ ቅመሞችን እንደ ፍላጎት ነው እላለሁ ሁል ጊዜ። ልክ ነው። እኔ የጨመርኳቸው ቅመሞች በቂዎቼ ናቸው ብዬ ነው ያዘጋጀሁት። እናንተ ደግሞ የምትፈልጉት ካለ ወይም ሌላ ካለ የማትጨምሩበት ምንም ምክንያት የለም። የበለጠ ቆንጆ ሊሆን ይችላል። መማማሪያ ይሆናል። እያሳደግነው እንመጣለን። ይሄ ለምን ተጨመረ፣ ይሄ ለምን አልሆነም የምንለው ነገር የለም። እንደ ፍላጎት ስትፈልጉ ጨምራችሁ፣ ስትፈልጉ ቀንሳችሁ ታስፈጫላችሁ። አቅም ከማጣት ውጭ ግን ቅመሙ ባይቀነስ ጥሩ ነው በእኔ አባባል። እንደውም የምትፈልጉት ቅመም ካለ ትንሽ ጨመር ብታረጉበት ነው። እኔ በዚህ መልክ ነው ማስፈጨውና አሁን ወደ ዝርዝሩ እንሄዳለን። መጀመሪያ ደረቅ ቅመሞችን እናያለን። ቅደም ተከተሉ ምንም ማለት አይደለም። ለ17 ኪሎ ወይም ለአንድ ፈረሱላ በርበሬ ምን ያህል ደረቅ ቅመም ይበቃል? 1 ኪሎ ጥቁር ቅመም፣ 1/2 ኪሎ የተፈለፈለ ኮረሪማ፣ 1/2 ኪሎ ነጭ አዝሙድ፣ 1/2 ስል ያው ግማሽ ማለት ነው። 1 ኪሎ በሶ ብላ፣ 1/4 ኪሎ ጠቆር ብሎ የተቆላ አብሽ፣ 1/4 ያው ሩብ ማለት ነው። 1/2 ኪሎ አዝመሪኖ ወይም ስጋ መጥበሻ። አዝመሪኖ እና ስጋ መጥበሻ አንድ አይነት ነው ስሙ። 1 ኪሎ ገውዝ ወይም የፈረንጅ ኮረሪማ የምንለው ነው። 1/4 ኪሎ ቅርንፉድ፣ 1/4 ኪሎ ቀረፋ፣ 1/4 ኪሎ ቁንዶ በርበሬ፣ 1/4 ኪሎ ጥምዝ፣ 1/4 ኪሎ ከሙን። ከገውዝ እስከ ከሙን ያሉት መከለሻ ቅመሞች ናቸው። አንድ ላይ መከለሻ ቅመም ብዬ ያልጻፍኩበት ምክንያት ለማያውቀው በተን ብሎ እንዲታወቅ ነው። ሌላው ደግሞ እዚህ ላይ ዝም ብዬ መከለሻ ካልኩኝ ገውዝ 1 ኪሎ ነው፣ ብዙ ነው። ስለዚህ አሁን ሌላ ሰው መከለሻ ይሄ ነውና ገውዙን ማበርከት አለብኝ ብሎ ይሄን ቢያስፈጭ ገውዙ ሊበዛበት ይችላል በሚል ገምቼ ነው።
የሚቀጥለው ሩብ ኪሎ ይቅርታ፣ ግማሽ ኪሎ ድንብላል፣ ግማሽ ኪሎ ጎመን ዘር ከተፈለገም ኑግ ጎመን ዘሩ ከሌለ ማለት ነው። ከአንድ አራተኛ እስከ 1/2 ኪሎ ስናፍጭ ከሩብ እስከ ግማሽ ማለት ነው። 1 ኪሎ ጨው። እነዚህ ናቸው ደረቅ ቅመሞች። እርጥብ ቅመሞች 3 ኪሎ ነጭ ሽንኩርት፣ 2 ኪሎ ቀይ ሽንኩርት፣ 2 ኪሎ ዝንጅብል፣ 1 ኪሎ ጤና አዳም ፍሬ፣ 1 ኪሎ በሶ ብላ ፍሬና ቅጠሉ፣ ሩብ ኪሎ የተበነቆለ አብሽ፣ ሩብ ኪሎ አዝመሪኖ ወይም የስጋ መጥበሻ። እነዚህ ናቸው። ሁለቱም ላይ ያሉ ቅመሞች አሉ። ደረቁም ላይ እርጥቡም ላይ እንዳይበዙ አመጣጥናችሁ ሁለቱም ጋር መጨመር ቆንጆ ነው የሚሆነው። እርጥብ ቅመሞችን በአብዛኛው የደረቅና የእርጥብ ቅመም ሽታው አንድ አይደለም። ለምሳሌ እርጥቡ በሶ ብላና ደረቁ አንድ አይደለም። በዛ እንዲካካስ አድርጋችሁ ታደርጋላችሁ ማለት ነው። እርጥብ ቅመምና ደረቁ ቅመም ላይ ካለ እንዳይበዛባችሁ ትጠነቀቃላችሁ። በዚሁ መልክ ትሰሩታላችሁ ማለት ነው። አሁን የጠቀስኩት ተጨማሪ ምንድነው? ምናልባት እናንተ መቀነስ መጨመር ከፈለጋችሁ ብዬ ነው። ሌላው እንደ አቅም ማስፈጨት ይቻላል። ቅመም የግድ ይሄ ይሁን አይደለም እና ባላችሁ መጠቀም ትችላላችሁ ማለት ነው። ስለ አሰራሩ እንግዲህ ወደ ቪዲዮ ሄዳችሁ ብታዩ የበለጠ ዝርዝር አድርጌ እዛ ስለገለጽኩት ስለ አሰራሩ፣ ስለ ቅመሙ ዝግጅት እዛ ላይ ማየት ትችላላችሁ። እዚህ ላይ ለመግለጽ በጣም ጊዜ ነው የሚወስደው፣ ለእናንተም ደግሞ አሰልች ነው የሚሆነውና ያ ስላለ እዛ ጋር የበለጠ እውቀትን ታገኛላችሁ። ተመልካቾች እንግዲህ ይሄ በተቻለ መጠን ይጠቅማችኋል በሚል ነው። ለምሳሌ እኔ አንድ ፈረሱላ ወይም 17 ኪሎ ነው። እናንተ ስትጨምሩ 2 ፈረሱላ ላስፈጭ ብትሉ ይህን ቅመሙን 2 ጊዜ መድገም ማለት ነው። ምን ማለት ነው? 3 ኪሎ ነጭ ሽንኩርት ከሆነ ለ2 ፈረሱላ 6 ይሆናል ማለት ነው። እና ሁሉንም በዛ ሂሳብ እያሰላችሁ ማድረግ ይቻላል። ከ17 ኪሎ በታች ከሆነም ይህን ቅመም መቀነስ ነው ማለት ነው። እና እንደዛ እያደረጋችሁ ታመቻቻላችሁ። ይሄ ነው ተመልካቾቼ። እንግዲህ እርግጠኛ ነኝ እንደሚጠቅማችሁ እና በሌላ ቪዲዮ ደግሞ እስከምንገናኝ ደህና ሁኑልኝ። ደህና ቆዩ። ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የበርበሬ አሸካሸክን ነው። ለበርበሬ ሽክሽክ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ እየሰራሁ አሳያችኋለሁ። በርበሬውን ለመሸክሸክ የሚያስፈልጉኝን ነገሮች አቅርቤያለሁ። ይሄኛው ለቅሜና ቆርጬ አስተካክዬ የማረግበት እቃ ነው። ይሄ ለቂንዱ መቅሮጫ መቀስ ነው። ይሄኛው ዛላ በርበሬ ነው። ይሄ ፎጣ ነው ለመወልወያ። ይሄኛው ለቆሻሻ ማስቀመጫ ነው። ይሄ ለመሸክሸኪያ ነው። እነዚህን ነው እንግዲህ ያቀረብኩት። እሺ አሁን እናጸዳለን። ይሄኛው ከበርበሬ ተራ የተገዛ ነው አሉ። የአሜሪካ አይደለም። ልክ እንደዛ አድርጌ ነው አሰራሩን ማሳያችሁ። ከዚህ እንደዚህ አድርጌ ካሳየኋችሁ ንጹህ ነው። ምንም የሚያስቸግር ነገር የለውም። ቂንዱን ብቻ ቆርጦ መስራት ነው እና የበርበሬ ተራ በርበሬ አንደኛ ለዛዛ ነው። ሁለተኛ ደግሞ ሲሸጡት ፍሬውን ያበዙታል። ሚዛን እንዳያነሳ ነው ይባላል። ምን ያህል እውነት እንደሆነ አላውቅም። እና ሲገዛ ፍሬው እንዳይበዛ መጠንቀቅ ያስፈልጋል። ሲመዝኑ ማየት ያስፈልጋል ማለት ነው። እና
ያ በርበሬ ነው። ይሄ ብዙ በርበሬ ይቅርታ ብዙ ፍሬ እንዳይኖረው አይቼ ነው የገዛሁት ማለት ነው። ብዙ የለውም። ስለዚህ ማጽዳት እንጀምራለን። በምናጸዳበት ጊዜ ያው ሰፋ ያለ ነገር ይፈልጋል እንዳይበታተን ብዙ ስለሆነ የምናስፈጨው ቁጭ ብለን መልቀም አለብን እና በሚለቀምበት ጊዜ እንደገዛ ነው እንደ ለዛዛነቱ ሳይደርቅ መጀመር አለብን። ከደረቀ በኋላ እናጽዳው ብንል ይሰባበርና የደቀቀው በርበሬ ፍሬው ወደ ቆሻሻ ወዳለው ፍሬ ሊቀላቀልብን ይችላል። እንደገና ቂንዱን በምንቆርጥበት ጊዜ ይሄንን ላይቆረጥ ይችላል። በጣም ያስቸግራል። ልዝዝ ነው የሚለው እና ለፀሐይ ሳንሰጥ መጀመሪያ ቁጭ ብለን ማጽዳት መቻል አለብን። መጀመሪያ ከምን እንጀምራለን? ማጽዳት ስንጀምር ይሄንን እንዲህ በሙሉ ይነሳና እንዲህ ያደረጋችሁ ፍሬ ካለው ነው እንዲህ የምታደርጉት። ይሄ ነው። አሁን ይሄ ፍሬ የለውም እንጂ ፍሬ ያለው በርበሬ በምትገዙበት ጊዜ ይሄንን ፍሬ መጀመሪያ ታጸዱና ታበጥሩና ስብርባሪም በርበሬ ሊኖረው ስለሚችል ጽድት አድርጋችሁ ይሄንን ለፀሐይ ትሰጡታላችሁ ወይም ታሰጡታላችሁ ማለት ነው። አሁን የሚቀረው ምንድን ነው? ይሄ ዛላው ብቻ ነው። ዛላውን አሁን እንዲህ እናደርጋለን። ይሄ ዛላ ምን መሆን አለበት? ቂንዱንም ሳንቆርጥ ምንም ሳናረግ እንሰራለን፣ እናጸዳለን። ስለዚህ በፎጣ ይወለወላል። እንደውም ድሮ በርበሬ ይታጠባል። ሲታጠብ ግን እኔ አልደግፍም። ቶሎ ቶሎ ማጠብ ጥሩ ነው ይባላል፣ ግን ጥሩ አይደለም። ጣዕሙም ከለሩም ይሄዳል፣ መልኩ ማለት ነው። ስለዚህ አሁን ማጽዳት እጀምራለሁ። አሁን ፎጣውን በደንብ ጨምቄያለሁ እና እያንዳንዱ በርበሬ ቆሻሻ መሆኑን ንጹህ መሆኑን ማረጋገጥ መቻል አለብን። ይሄ አሁን ለምሳሌ እንግዲህ ንጹህ ነው ወልውሉኝ አይልም። ልሞክር ካላችሁ ሁሉንም መሞከር ይቻላል እና እንደዚህ የተደረገ ይወለወላል። ቂንዱ ከመቆረጡ በፊት ነው የምንወለውለው። ለዛዛ መሆኑ የሚጠቅመው እንዳይሰባበር ነው። አሁን ቁጭ ስትሉ ይመቻል። እኔ ፎጣዬን እንደዚህ ላደርግ እንዲመቸኝ በደንብ መወልወል መቻል አለበት። ከዛ በኋላ እኔ ሁሉንም ወለውልና ጨርሼ እንገናኛለን። አሁን ተወልውሎ አልቋል ማለት ነው። እኔም ወልውዬ ጨርሻለሁ። በዚህ መልኩ ካዘጋጃችሁት በኋላ ፀሐይ ላይ ይሰጣል እና እንግዲህ እንደዚህ ይደረግና በተን ተደርጎ ምንጣፍ ላይ ይሰጣል። ምንጣፉ ምን አይነት መሆን አለበት? ከጥጥ የተሰራ ባይሆን ፕላስቲክ ነክ ነገር ቢሆን ይመረጣል፣ ለበርበሬ ማዘጋጃም ሆነ ማስጫ። አሁን ይሄ ይደርቃል። ከደረቀ በኋላ ይሄ ቂንድ ነው የሚቆረጠው። ቂንዱን በእጃችን ወይም ደግሞ በመቀስ መቁረጥ እንችላለን። ከደረቀ ምንም ችግር የለውም፣ ያፈጥናል። እና አሁን እኔ ቂንዱን እቆርጣለሁ። ቂንድ ሁለት አይነት አቆራረጣለሁ። እኔ ድሮ ሳቅ ይቺ ብቻ ናት እንደዚህ የሚቆረጠው። ይሄው እስከነዚህ አሁን ደግሞ ወይም ደግሞ ሙያ እንደ ቤቱ ስለሆነ ይሄንን
የሚያወጡትና የሚጥሉት አሉ። ግን ድሮ አይጣልም። እንደውም ዱቄት የሚሆነው ይሄ ነው ይባልና አብሮ ነው የሚሆነው። እኔም አብሬ ነው እንጂ ይሄንን እንዳለ አልጥልም። ስለዚህ በዚህ መልኩ ቆርጬ ጨርሳለሁ። እየቆረጥኩ እያለሁ ምናልባት ይሄ ከላይ የተበላሸ መሆኑን የሚገልጽ ምልክት ካለው መጀመሪያ በርበሬው ሲገዛ ለዛዛ ስለሆነ ውስጡ ሊሻግት ይችላል። እዛ ላይ በጣም መጠንቀቅ አለባችሁ። ያ ሻጋታ እኔ እንደማስበው ለጤናም ጥሩ አይደለም ብዬ አስባለሁ። እንደገና ለጣምም ጥሩ አይደለም፣ ለበርበሬው መልክም ጥሩ አይደለም። ስለዚህ እንዲህ እየተሰነጠቀ መታየት አለበት። እንደዚህ ደስ የማይላችሁ ለምሳሌ አሁን ይሄ እስቲ ቆይ ልየው፣ ንጹህ ይሁን አይሁን። እንደዚህ ትንሽ ካያችሁት ንጹህ ነው። በቃ ወደዚህ እንደዚህ ያደረጋችሁ ይሄ ቆሻሻ ከመሰላችሁ እስቲ ቆይ ይሄኛውን ልየው። እንዴት እስቲ ንጹህ ነው ይሄ። ከዚህ በኋላ በዚህ መልኩ ይቀነጠስና እንጨርሳለን። ጠብቁኝ። በመቀስም መቁረጥ ይቻላል። እንደዚህ በርበሬው ንጹህ ሆኗል ማለት ነው። ቂንዱንም ቆርጠናል። ከውስጥም ቆሻሻ ካለው ለቅመን አጽድተናል። በርበሬያችንም ፍሬው ንጹህ ሆኗል። ወደ ፍሬው ስንመጣ ፍሬው በጣም የበዛ ከሆነ መቀነስ አለበት። ተቀንሶ ምን ይሆናል? አይጣልም። ቅመሞች ይጨመሩና አፍሬጅ ተብሎ ተሰይሞ ለማባያነት ይጠቅማል። ካልሆነም ደግሞ የፈለገ ሰው ፍሬውን ከሽሮ ጋር ማስፈጨት ይቻላል። እና በዛ መልኩ ነው ማዘጋጀት ያለብን። ለበርበሬ የሚበቃውን ፍሬ እናስቀራለን። ይሄንን እንዳልኳችሁ ትጠቀሙበታላችሁ ማለት ነው። እሺ አሁን ይሄ ጸርቷ ተወልውሏል። በርበሬው በመወለውልበት ጊዜ ይለዛል፣ በእርጥበቱ የተነሳ ማለት ነው። ላይወቀጥልኝ ይችላል። ኢትዮጵያ ቢሆን ምን ይደረጋል? ፀሐይ ላይ ይሰጣል። አሁንም ማለት ነው ከተወለወለ በኋላ እንደገና ቶሎ እንዲደርቅም ከተፈለገ በዚህ መልኩ ሁሉም ይሰነጣጠቃል። ቶሎ ቶሎ ወፈር ያለው የመሰለን በጣም እርጥም የመሰላችሁን እንደዚህ ታረጉና ፀሐይ ቶሎ እንዲገባው ይሰጣል። እኔ በፀሐይ ማድረቅ አልችልም። እዚህ ማድረቅ የምችለው በኦቭን ነው ያለኝ፣ እሱ ስለሆነ ሙቀት ነገር ማለት ነው። እና መጨረሻ ላይ አረግና እንዲደርቅ አረገዋለሁ። የፀሐይን ያህል አርጌ ከፍቼ አሁን እንዲሁ በወቅታው ለእናንተ ለማሳየት ለመሸክሸክ እሺ የሚለኝ አይመስለኝም። ለዘዝ ብሏል፣ እሞክራለሁ። በዚህ መልኩ አረግና የሚወቀጥልኝ ከሆነ እወቅጣለሁ፣ ካልሆነ ግን ኦቭን ውስጥ ከታለሁ፣ አደርቃለሁ። ጠብቁኝ። በነገራችን ላይ ይሄንን እንደ ቃል ትምህርት ውሰዱልኝ። ምክንያቱም እዚህ ያልተሟላ ነገር አለ። እንደ ኢትዮጵያ ላይሆን ይችላል። ኢትዮጵያ ሲሄድ እግዚአብሔር ከፈቀደ ልክ እንደ ኢትዮጵያ አድርጌ አሳያቸዋለሁ። በዛ መልኩ አስተምራቸዋለሁ። እና ይሄንን ልንገራቸው ብዬ ነው። እኔም ወደ ስራዬ፣ እናንተም ጠብቁኝ። እሺ በርበሬው ደርቋል። ያው ኦቨን ውስጥ ነው። ቀስ ብዬ የፀሐይ ያህል ነው የከፈትኩት። ምክንያቱም ሊቃጠል ይችላል፣ ሊበላሽ ይችላል እና ተጠንቅቄ ነው ያደረኩት ማለት ነው። እንግዲህ በደንብ እንዲደርቅ እንደዚህ በጥስጥስ አድርጌዋለሁኝ። አሁን ይበቃዋል ብዬ ገምቻለሁ። እንሞክራለን፣ እንወቅጠዋለን። ቆንጆ ሆኗል። ይኸውና በርበሬያችንን ሸክሽከን ጨርሰናል። ሽክሽክ በርበሬ አዘጋጅተናል ማለት ነው።
ሽክሽክ በርበሬ ለአቀማመጥም ይመቻል። በቀላሉ ቋጥረን ማስቀመጥ እንችላለን ማለት ነው። ወዲያው የምናስፈጭ ከሆነ ወዲያው እናስፈጫለን። ካልሆነ በምግብ ማስቀመጫ ላስቲክ ወይም ደግሞ በጠርሙስ ነገር እንዳይበላሽ ማለት ነው። በዛ ክድን ወይም ከረጢት ከሆነ ደግሞ ቁጥር አድርጋችሁ ደረቅ ቦታ ታስቀምጡታላችሁ። ሌላው መታወቅ ያለበት እንደዚህ አጽድተን ወይም አጽድታችሁ ለፍታችሁ ካጸዳችሁት በኋላ በዛላው ራሱ የሚሰጣበት ቦታ ንጹህ መሆን አለበት። ከመሬት ራቅ ያለ ቢሆን ይመረጣል። ምክንያቱም አቧራ የተለያየ ነገር መልሶ የሚበክለው ከሆነ ምኑን ወለወል ነው ምኑን አጸዳ ነው። እዚህ ላይ ጥንቃቄ ያስፈልጋል። የበርበሬ ዝግጅት ዋናው ከዚህ ይጀምራል። በንጽህና መሰራት አለበት ማለት ነው እና የዚህን ትምህርት አሰጣጥ በ3 ክፍል ከፍየዋለሁ። ምክንያቱም በትክክል ቀስ ብላችሁ እንዲገባችሁ እንድትከታተሉኝ ቪዲዮውም እንዳይረዝም ብዬ ለ3 ከፈልኩት። የመጀመሪያው መሸክሸክን ነው የአሁኑ ትምህርት ማለት ነው። ሁለተኛው ደግሞ አደላለዝን ነው። ሶስተኛው አፈጫጭ። እንደዛ አርጌ ከፍዬ ስላቀረብኩት የሚቀጥለው ድልዝ ነው እና ለዛ ለድልዝ ስራ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ። እንደምን ዋላችሁ ተመልካቾቼ። በዚህ ክፍል የማሳያችሁ የበርበሬ አደላለዝ ስራን ነው። ለበርበሬ አደላለዝ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ነጭ ሽንኩርት፣ በሶ ብላ፣ ቀይ ሽንኩርት፣ ጤና አዳም ፍሬ፣ አብሽ፣ ዝንጅብል፣ የስጋ መጥበሻ፣ የደረቀ ጠጅ፣ የተሸከሸከ በርበሬ፣ መፍጫ ወይም ሙቀጫ፣ ለማስቀመጫ እቃ። አሁን እያንዳንዳቸው ቅመም የራሳቸው ስራ ስላላቸው ቢታወቁም እንኳን መግለጽ እፈልጋለሁ ማለት ነው። ነጭ ሽንኩርትን ይሄ ተልጧል። ነጭ ሽንኩርትን ለመደለዝ በምናዘጋጅበት ጊዜ በፊት እንዲህ ተልጦ ነው የሚሰራው። እየተሻሻለ ሲመጣ ግን አላስፈላጊ የሆኑ ጠንከር ያሉ ቆዳዎች ይቀሩና ላዩ ላይ ያሉት ሌላው ስስ ቆዳ ባይላጥም ችግር የለውም እና እንደዛ ተደርጎ ይዘጋጃል። ነጭ ሽንኩርትን ለመላጥ ስለሚያስቸግር በውሃ ይዘፈዘፍና መራሱ ከተረጋገጠ በኋላ በቀላሉ ልጠን እንጠቀምበታለን ማለት ነው። ነጭ ሽንኩርትን በተመለከተ ይሄ ነው። ይሄ በሶ ብላ ነው። ለድልዝ እርጥብ ቅመም ነው መጠቀም ያለብን ማለት ነው። ግን እኔ ይሄኛው በሶ ብላ ፍሬው ደርቆብኛል፣ ውሃ ነክሬው ነው። ይሄኛው ደግሞ የበሶ ብላ ቅጠል ነው ያልደረቀ ማለት ነው እና ፍሬውንም ቅጠሉንም መጠቀም እንችላለን በሶ ብላን። ድሮ ግን የበሶ ብላ ፍሬው ብቻ ነበረ እናቶቻችን ሲጠቀሙ የነበሩት። ከጊዜ በኋላ የበሶ ብላ ቅጠሉ ጠቃሚ መሆኑ ታውቆ አሁን በአብዛኛው እየተጠቀመበት ነው እኔ ሳይ ማለት ነው እና ይሄ ነው በሶ ብላን በተመለከተ። ይሄ ጎመድ ጎመድ ተደርጎ የተከተፈ ቀይ ሽንኩርት ነው ለመደለዝ እንዲመች። ቀይ ሽንኩርት እስከነ ልጣጩ ልጣጩ አብሮ ይገባል። እንደውም አገራችን ሆነ ብሎ ለድልዝ የአበሻ ሽንኩርት ተመርጦ እንደዚህ ጎመድ ጎመድ ይደረግና ንጹህ ሆኖ ይዘጋጃል። ይህንንም ያንን በማስመልከት አዘጋጅቼዋለሁ። ይሄ ጤና አዳም ፍሬ ነው፣ እርጥብ ጤና አዳም ፍሬ። ፍሬዋ ይችን ትመስላለች። ይሄንን ግን እስር ያለውን ላፈጫጭ ወይም ለመደለዝ እንዲመች ገርደፍ ገርደፍ አድርጌዋለሁ። በሙቀጫ በሚደለዝበት ጊዜ ይሄ ቅመም የፍትልክ እያለ አይወቀጥም። ስለዚህ መጀመሪያ እንደውም በርበሬ ለመደለዝ ስንዘጋጅ ወይም ስትዘጋጁ ጤና አዳም ፍሬ
ነው መጀመሪያ መወቀጥ ያለበት እንዳያስቸግር ማለት ነው። እና ነጭ ሽንኩርት ተከትሎ ቢሆን ላወቃቀጥ ይመቻል። ይሄ አብሽ ነው። ማንኛውንም ነገር ስንሰራ መልቀም ማጽዳት ያስፈልጋል። ይሄ አብሽ በዛ መልኩ የተዘጋጀ ነው። ደረቅ ስለሆነ ግን በውሃ አርሼዋለሁ። እንደገናም መቀቀልም ይቻላል። በሚቀቀልበት ጊዜ በብዙ ውሃ መሆን የለበትም። የአብሹ ጥቅም እንዳይሄድ ውሃውን እንድንጠቀምበት ማለት ነው። ይሄ ዝንጅብል ነው። ይሄን ዝንጅብል እስከነ ልጣጩ ነው ያደረኩት። ምንም ችግር የለውም እስከነ ልጣጩ ቢሆን ንጹህ እስከሆነ ድረስ ማለት። ድሮ ይላጥ ነበረ። የፈለገ ልጦ መስራት ይችላል። እኔ ግን በዚህ መልኩ አዘጋጅቼዋለሁ። ይሄ የስጋ መጥበሻ ነው። እርጥብ ነው እና ያው ታጥቧል፣ ንጹህ ነው። ቀንጥሼዋለሁ። በዚህ መልኩ ይዘጋጃል። ይሄ ደረቅ ጠጅ ነው። ደረቅ ጠጅ ከሌለ ቆንጆ ጠላ መጠቀም ይቻላል። ስለዚህ ይሄ ደረቅ ጠጅ ስላለኝ እኔ በዚህ እጠቀማለሁ። ስለ ሽክሽክ በርበሬውና ስለ ሙቀጫው ወይም ደግሞ ስለ መደለዣዬ ማሽን መናገር እፈልጋለሁ። እኔ ስሰራው ያው እንደ አሜሪካ ነው፣ ባለኝ ለማሳየት ነው። ይሄንን በርበሬ በሚዘጋጅበት ጊዜ መጀመሪያ ድልዙ የሚሰጣበት ንጹህ ማስጫ ማዘጋጀት ያስፈልጋል። እንደገና ድልዙ የሚሰጣበት የፀሐይ ሙቀት ያስፈልገዋል። በክረምት ጊዜ ለመስራት መድረክ ካልቻለ ስለሚበላሽ እርጥብ ስለሆነ ጥንቃቄ ያስፈልጋል። ይሄ ካልሆነ ግን አሁን በማሽን እየደረቀ ወዲያው ማስፈጨት ስለሚቻል እንደዛ መጠቀም ይቻላል። ሙቀጫ በአገራችን እንግዲህ ባለው ትልቅ ሙቀጫ ነው የምንጠቀመው። ያ ከሌለ ሌላ መሸክሸኪያ መደለዣ ማሽን ሊኖር ስለሚችል በዛ መጠቀም ይቻላል። ይህን ትምህርት ሳስተምር አንድ መጠቀም የሚፈልግ ሰው እንዲጠቀም፣ ሁለተኛ ደግሞ የኢትዮጵያ በርበሬ አዘገጃጀት እንዴት እንደሆነ እንደ ታሪክም ለማስቀመጥ ነው። ይሄ ነውና እንግዲህ ወደ ይሄን ጨርሻለሁኝ። ወደ መደለዛችን እንሄዳለን። ቅመሙን ለመጨመር መጀመሪያ የበርበሬውን ብዛት ማየት ያስፈልጋል።
ይሄ ቅመም አሁን ስናየው የሚበዛ እንዳይመስላችሁ እርጥብ ስለሆነ ሲደርቅ ትንሽ ነው የሚሆነው እና ይበቃዋል። የበርበሬ ዝግጅቱ ነው በጣም የሚያጣፍጠው። ለድልህም አዋዜም ለዕለትም ደግሞ ስንጠቀምበት በጣም ቆንጆ ነው የሚሆነው። መጀመሪያ ቅመሙ ምኑ ተስተካክሎ የተሰራ በርበሬ። ስለዚህ አሁን የሚቀረው ምንድነው? በቂውን ጨምሬያለሁ፣ መደለዝ ነው። እሺ አሁን ተደልዞ አለቀ። በርበሬያችን ቆንጆ ሆኗል። ይኸውላችሁ እንዲህ ድምድም ይደረግና እንዲቦካ ለ3 ቀን ይቀመጣል። ምክንያቱም ሲቦካ ጣዕሙ ቆንጆ ነው የሚሆነው፣ የቡካቱ ጣዕም ማለት ነው። ስለዚህ እንዲህ ድምድም ይደረጋል። ከዛ በኋላ ንፋስ መግባት የለበትም። ልክ እንደ ቡኮ ማለት ነው። በደንብ ክድን ይደረግና ንጹህና ደረቅ ቦታ ለ3 ቀን ይቀመጣል። የዛሬ 3 ቀን እኔ አወጣውና ቆንጆ ፀሐይ ላይ ብትናርጌ አሰጠዋለሁ። የኔ ፀሐይ የትኛው ነው? እንግዲህ ኦቨን ውስጥ ነው ማለት ነው። እና ክረምትም ስለሆነ ማሰጣበትም ስለሌለ እንደዛ ማድረግ አልችልም። ኦቨን ውስጥ አደርገዋለሁ። እናንተ በምታሰጡበት ጊዜ ማስጫው ላይ አሁንም በጣም ጥንቃቄ ያስፈልጋል። ከመሬት የራቀ አቧራ የማይነካውና ሲሰጣ ደግሞ እንዳይጣበቅበት እርጥብ ስለሆነ ፕላስቲክ ነገር የሚመች ነገር መርጣችሁ ብታሰጡ ይመረጣል። እንደዛም ነው መሆን ያለበት። እኔ በዚህ መሰረት አደርቅና ለ3ኛው ክፍል ስራ እንገናኛለን። የዛሬውን የበርበሬ ድልህ ስራ ጨርሻለሁ። በሌላ ስራ እስከምንገናኝ ወይም በሌላኛው ክፍል እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ። ተመልካቾቼ እንደምን አላችሁ? አሁን የማሳያችሁ የበርበሬ አፈጫጨትን ነው። ለበርበሬ አፈጫጨት የሚያስፈልጉኝን ነገሮች አቅርቤያለሁ፣ አሳያቸዋለሁ። የፈረንጅ ኮረሪማ ወይም ገውዝ፣ በሶ ብላ፣ ጤና አዳም ፍሬ፣ ቁንዶ በርበሬ፣ ጥምዝ፣ ቀረፋ፣ ድንብላል፣ ከሙን፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ኮረሪማ፣ የስጋ መጥበሻ፣ ጨው፣ ስናፍጭ፣ የተቆላ አብሽ። ይሄ ባዶ ዕቃ ነው ያስቀመጥኩት። ቢኖረኝ ኖሮ ጎመን ዘር ላረግበት ነበረ። ጎመን ዘር መጨመር ስላለበት ይሄ ጎመን ዘር ነው ተብሎ ይታሰብልኝ። እናንተ ስታገኙ ትጨምሩበታላችሁ ማለት ነው። ይሄ ባለፈው የደለስኩት ድልዝ በርበሬ ነው። ይሄ ድልዝ በርበሬ ነው ደርቆ ይሄ ሆነው ማለት ነው። እኔ አድርቄ ጠብቃቸዋለሁ ብያችሁ ነበረ። ይሄንን አድርቄ ያለው ድልዙን ደግሞ ለፍትፍት ቆንጆ ስለሆነ ይሄን ድልዝ እፈተፍትበታለሁኝ። ለፈለገም ላማረም ሰው ይሆናል ብዬ እኔ ቀምሼዋለሁ ነው ያስቀመጥኩትና ይሄንን ክድ እንዲደረግና ፍሪጅ ይቀመጣል። በተፈለገ ጊዜ ተፈትፍቶ ይበላበታል። አሁን አልፈልገውም።
እና ስለዚህ ነው እነዚህ ናቸው የሚያስፈልጉት። እያንዳንዳቸው ገልጽላችኋለሁ በሚቀጥለው። በርበሬው እንግዲህ ደርቋል። መድረቅ ያለበት በፀሐይ ሙቀት ነበረ። እኔ ያንን ማግኘት ስለማልችል በኦቭን ወይም በምድጃ እንደ ፀሐይ ያህል ሙቀት አስተካክዬ አድርቄዋለሁ። በጣም ምድጃውን ከፍ ካረኩት ሊቃጠል ይችላል። በጣም ጥንቃቄ ነው የሚያስፈልገው ማለት ነው። የፀሐይን ያህል አድርጋችሁ ነው። ምናልባት ማስፈጨት የማትችሉ እህቶቼ መስራትና መውቀት ከፈለጋችሁ በጣም ጥንቃቄ ያስፈልጋል፣ በኦቭን ስታደርቁ ማለት ነው። እና አደራረቅ ትልቅ ስራ ነው። ምናልባት በጭንቅላታችሁ አደራረቅ ምንድን ነው ሙቀት ካገኘ ይደርቃል ትችሉ ይሆናል። አይደለም። አገራችን ወፍጮ ቤት እዛው ተደልዞ እዛው ሙቆ እዛው ደርቆ ይፈጫል። ግን እቤት ደልዘን የምናስፈጭ ከሆነ በጣም ጥንቃቄ ያስፈልጋል። ጊዜያችንን ማጥፍተን ገንዘባችንን ማጥፍተን በርበሬውም ይበላሽብናል። ለምን? አንደኛ ነጭ ሽንኩርት ቶሎ አይደርቅም። ከላይ እንደውም የደረቀ ይመስልና ያታልላል፣ በደንብ ካልተደለዘ ካልደቀቀ። ስለዚህ ብትናርጋችሁ ዝርዝር እየተደረገ መድረቅ አለበት። ነጭ ሽንኩርቱን እየፈለጋችሁ ድቅቅ አርጋችሁ ልክ እንደኔ ማለት ነው። በሌላ ደግሞ ምናልባት የተስተካከለ የፀሐይ ሙቀት ማግኘት ካልተቻለ በየቀኑ እስከሚደርቅ ተከታትላችሁ ካላደረቃችሁት ይሻግትና ይበላሻል። ስለዚህ አደራረቅ ትልቅ ስራ ነው ያልኩት ለዚህ ነው። እና ይሄን ነው እንግዲህ ልነግራችሁ የፈለኩት። አሁን ወደ ቅመሙ አጨማመር እንሄዳለን። የሚቀጥለው ስራ ቅመምን መመጠን ነው። እነዚህ ሁሉ ቅመሞች የበርበሬ ማስፈጫ ደረቅ ቅመሞች ናቸው። እነዚህ ሁሉ ቅመሞች የሚታጠበው ታጥቦ፣ የሚለቀመው ተለቅሞ፣ የሚታመሰው ሁሉም ታምሶ የተዘጋጀ ነው። ስለዚህ መቆንጠርና መመጠን ነው የሚቀረው። አሁን ለመመጠን ምን ጊዜም ቢሆን ዋናው ነገር ነው መታየት ያለበት። ምኑ? በርበሬው። አሁን ይሄ በርበሬ አንድ ፈረሱላ ልበለው እንዴ? እንግዲህ ለእኔ አንድ ፈረሱላ ይሁን። ዋናው እንግዲህ መማሩ ነው። መጠኑ ለእናንተ ትቻለሁ። ስለዚህ ብዙ ከሆነ ሁሉንም ማብዛት ነው፣ ትንሽ ከሆነ ማሳነስ ነው። በዚህ መሰረት መቆንጠሬን እጀምራለሁ። እዚህ ጋር አሁን ነጭ እቃዎች አሉ፣ 5 ነጭ እቃዎች አሉ። እነዚህ እቃዎች ውስጥ ያሉት ቅመሞች ከሌሎቹ ቅመሞች በርከት ብለው የሚጨመሩ ናቸው። ለዛ መለየት እንዲመቻችሁ ብዬ ነው። እና አሁን ከጥቁር አዝሙድ ልጀምር። ይቺ በርበሬ ናት። በአይን ግምት ነው የምገምተው። እንደገና ደግሞ ወጥ ስንሰራ ምን ያህል ቅመም ነው የምንጨምረው? የተወቀጠ ቅመሞች ሊኖሩ ይችላሉ። እነሱንም ወጥ ስንሰራ እንጨምራለን። እነዛን ሁሉ ግምት ውስጥ ነው የምናደርገው። እንደገና ይሄ በርበሬ ደግሞ ድልህ እንሰራበታለን፣ የዕለት አዋዜ እንሰራለን። በዘይትም በቅቤም አድርገን ልንበላው ስለምንችል ዋናው የበርበሬ መጥኖ ማስፈጨቱ ነው። እና በርበሬያችንን እንመጥናለን። አሁን ይሄኛው እንግዲህ በርከት ያለበት ወይም በርከት አድርገን የምንጨምረው ቅመም ነው። እቃ ላይ አደርገዋለሁ። በርበሬዋን እንዳትረሱ። ከሁሉም እነዚህ በርከት የሚሉ ናቸው። ኮረሪማ በጣም በርከት ማለት አለበት። ይሄኛው ገውዝ ወይም የፈረንጅ ኮረሪማ ነው። ለመፍጨት እንዲመቸኝ ይሄኛውን ወቀጥ አድርጌው ነው። ይሄን ሳልወቅጠው ነው። ስለዚህ እኔ ከወቀጥኩት ነው የምወስደው እንዲመቸኝ። ይሄን ቅመም ነው እወደዋለሁ። በጣም ቆንጆ ነው። በርከት ይበል። በሶ ብላ። ይሄ ገለባ ነው። የበዛ እንዳይመስላችሁ። ስትወቀት ትንሽ ነው የምትሆነው። አሁን እንግዲህ ዋናዎቹ ቅመሞች እነዚህ ናቸው። ይሄኛው አብሽ ነው። አብሹ እንዲጠቆር ብሎ ነው መፈጨት ያለበት እና አናበዛም። ትንሽ ነው።
ወጥ በጣም ነው የሚያጣፍጠው። እንደውም ለብቻ ይፈጭና ወጥ ላይ ይጨመራል፣ አብሮ ይቁላላል ከቁሌት ጋር ማለት ነው። ይሄ ስጋ መጥበሻ ነው። ይሄን አላበዛም እኔ፣ ይበቃል። ጨው እንደ ፍላጎት ነው። ለማስፈጫም ጭምር ያዳቀቃል ስለሚባል ይጨመራል። ጨው መብላት የማይፈልግ ማሳነስ ይችላል። ስለዚህ ለዚህ በርበሬ አሁን እንዳይበዛ ቢያንስ ይሻላል፣ ይበቃል። ይሄ መብዛት የለበትም። ቁንዶ በርበሬ ነጭ አለ፣ ጥቁር አለ። ይሄ እንግዲህ እኔ ጥቁር ነው፣ ልዩነት የለውም። ነጣ ጠቆረ እኔ አላውቅም። ይሄ ጠመዝ ነው። ይሄንንም ለመውቀጥ ስለሚያስቸግረኝ አድቅቄዋለሁ። እሺ ይሄ ስናፍጭ በኢትዮጵያ የተለመደ አይመስለኝም። በአብዛኛው ሕዝብ ይጠቀምበታል ብዬ ማለት አልችልም ስላላየው ማለት ነው። እና ሊጠቀምበትም ላይጠቀምበትም ይችላል። ስናፍጭ በጣም በርበሬን የሚያጣፍጥና ለምንም ነገር በርበሬያችንን ብንጠቀም የሚጠቅመን ቅመም ነው። ስለዚህ እኔ አሁን ኢትዮጵያ ያለው ሳስፈጭ ለፈረሱላ እንግዲህ ፈረሱላ ምን ያህል ኪሎ እንደሚሆን ታውቁታላችሁ። 17 ነው። ሲደለስ ሲለቀም ምን ሲል ያንሳል። ስለዚህ ለዛኔ ግማሽ ኪሎ ነበረ ለ17 ፈረሱላ ለሚባለው የምጨምረው። ስለዚህ ይሄኛው በጣም ቆንጆ ስለሆነ እኔ ጨመር አደርጋለሁ ለዚች በርበሬ ማለት ነው። በቃ እሺ፣ ቀረፋ ትንሽ ድንብላል አላበዛም እኔ። ቅጠሉንም ስደልዝ ጨምሬያለሁ። ከሙን እንደዚሁም አላበዛም። ለብቻው እንዳስፈላጊነቱ ተወቅጦ እጠቀማለሁ እንጂ አላበዛም። የሚቀሩ ቅመሞች አሉ፣ ያልተጠቀሱ ያልቀረቡ ማለት ነው። እነማን ናቸው? ጎመን ዘርና ቀይ ሽንኩርት። ጎመን ዘር ከስናፍጩ አነስ አድርጎ ታምሶ ይገባል። እንግዲህ ሁሉም ይታመሳል። ቀይ ሽንኩርትም እንደዛው በስሱ ይከተፍና ከተገኘ የአበሻ ሽንኩርት ድርቅ ይላል፣ ይታመሳል እሱም እና አሁን እንደ ዋንኛ ቅመም ተደርጎ ይጨመራል። እና ይሄ ነው ተመልካቾቼ። ምንድነው እኔ ጥርት ያለውንና በፊት ማቀውን የበርበሬ ቅመም አዘገጃጀት ላሳያችሁ ብዬ በትክክል ነው ያሳየኋችሁ። ይሄን በርበሬ በምናዘጋጅበት ጊዜ ቀደም ሲል ስንማማር ወይም ሳስተምራችሁ ማንኛውም ሙያ ያድጋል፣ ይቀነሳል ብያችሁ ነበረ። ልክ እዚህ ላይ የምናየው ነገር አለ። እኔ እንደማቀው ነው እዚህ ላይ ያደረኩት፣ መሆን ያለበትን ነው ያደረኩት። እንደገና መተውም የምፈልገውን እኔ ራሴ ትቻለሁ። ይሄ ግን እንደ ታሪክም ስለሆነ ከድሮ ጀምሮ በርበሬ እንዴት እንደሚፈጭ ከየትኛው ቅመም ጋር ተቀላቅሎ እንደሚፈጭ እማቀውን ነው ያስተማርኳችሁ። ምናልባት እኔም ማላቀው የማይጨመር ያልጨመርኩት ሊኖር ይችላል እና እናንተ መጨመር ትችላላችሁ። አሁን እኔ የራሴን ቤት በሚይዝበት ጊዜ ጠጅና ጠላ ይጨመራል ቤተሰቦቼ ጋር ማለት ነው። ከዛም እኔ ትንሽ ጊዜ ተጠቀሚበት ነበረ። ጥቅምና ጉዳቱን አይቼ ትቼዋለሁ። ለብዙ ዘመን ጨምሬ አላቅም። እኔ ይሄንን እንደነገርኳችሁ ለታሪክ ስለሆነ ነው ጨምሬ ያሳየኋችሁ እና አትጨምሩ ማለት አልችልም። ጨምሩ ብዬ ግን አላስተምርም። ጠላና ጠጅ ማለት ነው። እና አሁን ወደ ቅልቅላችን እንሄዳለን። አሁን ይሄንን ቅመሙን ለብቻ ያረኩበት ምክንያት አለ። ከዚህ ከበርበሬው ጋራ እንድትገምቱልኝ ነው።
በርበሬ ቅመም ማነስም የለበትም፣ ቅመምም ሊበዛበት አይገባም። በጣም ከአቅሙ በላይ ከበዛ ማንኛውም ከበዛ እኮ ይበላሻል። ስለዚህ አመጣጥነን ጨምረን ማስፈጨት አለብን። በምትመጥኑበት ጊዜ ለመጀመሪያ ጊዜ ቢያንስ ስለሚሻል አነስ አድርጋችሁ ነው የምትመጥኑት። ከዛ በኋላ አይ ይሄ አንሶታል፣ ይሄ አንሶታል፣ ይሄ አንሶታል እያላችሁ መጨመርና ማስተካከል፣ ቆንጆ በርበሬ መመጠን ትችላላችሁ። የምትችሉት እህቶች አላችሁ በትክክል ከኔም በላይ ማለት ነው። ግን እኔ ሳስተምር ምንም ለማይችሉት ለልጆቼ ጭምር ብዬ ነው የማስተምረውና ለዚህ ነው ከመሰረቱ ጀምሬ ላስተምር የምፈልገው። እና አሁን ተመልከቱ፣ መጠኑን ይበቃዋል ለዚህ በርበሬ። ስለዚህ እጨምረዋለሁ ማለት ነው። ዋናው ይቺ ስትፈጭ ምን ያህል ዱቄት ይሆነዋል ነው። ይሄኛው የዚህ የቅመሙ ዱቄት ደግሞ ከዚህ በርበሬ ጋር ቢቀላቀል በቂው ነው ወይ የሚለውን ነው የምታስቡልኝ ማለት ነው። ይበቃዋል። እንደውም እንዲህ አሁን ሳየው ይኸውላችሁ ያስታውቃል። እንደ ኮረሪማ ትንሽ ብጨምርበት፣ እስቲ ልጨምር። ቆንጆ ነው ኮረሪማ፣ በቃ ቆንጆ ነው። አሁን ወደ መፍጨት እንሄዳለን። አሁን እንፈጫለን። ወፍጮ ቤት ሄጄ በርበሬን አስፈጭቼ መጣሁ። ድሮ ቢሆን እንግዲህ ወፍጮ ቤት የለም አሉ፣ በሙቀጫ ነው። ወፍጮም እንደተከፈተ ወዲያው ወፍጮ ቤት ወስዶ የሚያስፈጭ ሴት የለም አሉ። ታሪክ ነው የሰማሁት፣ ይሄንን አይጣፍጥም እየተባለ ማለት ነው። ድልህም አዋዜም ሲሰራ በወፍጮ እየተለነቀጠ ነበር አሉ። እኔ ደግሞ አስፈጭቼ መጣሁ። መነፋት ስላለበት ነፍቼ አስፈጭቼ እዚህ ደርሻለሁ። የመጀመሪያው በዚህ በመፍጫ በሚፈጭበት ጊዜ አልደቀቀም፣ ትንሽ ቀረው። ስደግመው ደግሞ እዚህ ጋር ቆንጆ ሆኗል። ደግም የፈጨሁት ቆንጆ ነው የሆነው። በፊት ደግሞ ሳይታመስ በምንም ተአምር በርበሬ አይፈጭም ነበረ። አሁን ግን ተሻሽሎ ሳይታመስ ወፍጮ ቤት ሁለመናው እዛው አለ፣ እዛው ደርቆ ምን ብሎ ይፈጫል። እና ይሄ የታመሰ ያህል ነው። እኔ የታመሰውን እወዳለሁኝ። ዞሮ ዞሮ ግን ባይታመስም እኮ ልክ ቅመም እኔ የወጥ ቅመም ሳዘጋጅ ባይታመስስ ምንድን ነው የምለው? በርበሬ ውስጥ ባይታመስ ዞሮ ዞሮ እኮ ያው ሙቀት መቃጠል ነው ትንሽ ማመስ ማለት እና ምንም ማለት አይደለም። ይሄንን ተቀብያለሁኝ እኔ በርበሬውን ባይታመስ የባሰው ነው። ጥብስ ስለምናደርገው ወጥ ስንሰራ ማለት ነው። እና ይሄ ነው። እኔ ይሄኛው ጨው አንሶታል። ጨው በደንብ ነው የሚጨመረው። እኔ ግን ብዙ ጨው ስለማልጨምር ነው። በትክክል ጨው መጨመሩ ምንድነው? ድሮ በትኩስ እንጀራን በርበሬ ተም ተደርጎ እንደዚህ ይበላል። ለገንፎ ለምንም ጨው ሲኖረው ጥሩ ነው። ከዛ ውጭ ግን ቢያንሰውም ይስተካከላል፣ ችግር የለውም። ለቆይታም ደግሞ ጨው ጥሩ ነው። ጨው የተጨመረበት ነገር ቶሎ አይበላሽም ይባላል። እና እንግዲህ አዘጋጅቼ ጸድቼ በርበሬውንም አጸዳድቼ እንገናኛለን። አሁን በርበሬ አለቀ። በርበሬያችን ተፈጭቶ
አለቀ። የሚቀረው ምንድነው? በየቦታው ወይም መቀመጥ በሚችልበት ከረጢት ወይም ክዳን ባለው ነገር ማስቀመጥ ነው። አሁንም ማስፈጨት ብቻ ሳይሆን ደግሞ አቀማመጥንም ማወቅ ያስፈልጋል። በንጹህ ዕቃ በደረቅ ቦታ መቀመጥ አለበት። እንደገና እዚህ አሜሪካ የምናስቀምጠው ፍሪጅ ውስጥ ነው። ጣዕሙ ይሄዳል ይባላል። እኔም እንደዛ አጋጥሞኛል። ስመጣ አላወቅኩም ነበረ። ሌላ ቦታ አድርጌው ጓደኞቼ ናቸው የነገሩኝ። ለውጡን ሳየው ፍሪጅ ውስጥ የተቀመጠ ደህና ነው። እና አሁን ደግሞ ወደ አገራችን እንሄድ። በርበሬ ተፈጭቶ በሚያልቅበት ጊዜ ለጎረቤት ይቀመሳል። ሽሮም ሆነ በርበሬ ትኩስ ነገር ለጎረቤት እናቀምሳለን። ስለዚህ እኔ ለማን ልውሰድ? እስቲ ለማቃቸው ወሰድ አደርጋለሁ። እና እንግዲህ ደግሞ እዚህ ስናስቀምጥ በዚህ ብላክ ቢሆን ይመረጣል። በሌላም የምግብ ላስቲክ ጥሩ ነው የሚሆነው። ተመልካቾቼ ጨርሻለሁኝ የዛሬውን የበርበሬ አፈጫጭ ስራ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።